ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው ከለንደን ነኝ። እንደምን አድራችኋል? ዛሬ ባለፈው ጊዜያቶች የጀመርነው ለምን ዳግመኛ መወለድ አስፈለገ ወይም ደግሞ የመወለድ ጥቅሙ ምን እንደሆነ እየተመለከትን ያለ ነው። ዛሬ ደግሞ 17ኛውን ክፍል አብረን እንመለከታለን። በእያንዳንዱ ክፍል እንደተባረካችሁ አምናለሁ። እስቲ ከመጀመሪያ ያለውን እንዲሁ በሐሳብ ደረጃ እየመጣን ወደ ዛሬ ክፍል እንምጣ። ካለፈው የቀጠለውን በጥቂቱ ለመናገር ባለፈው ጊዜ ስለ አይደንቲቲ ነው የጀመርነውና ዛሬም በዚህ ጎዳና ላይ እንቀጥላለን። አይደንቲቲ በእውነት ልንገራችሁ የራስ ማንነት የሚለው ነገር ራስን ማንነትህ የህይወት ቁልፍ ነው። እስቲ በዚህኛው ሳይድ እንመልከት። ዛሬ ቀን ለምን በህይወትህ ውስጥ እስቲ ስትመለከተው ራስህን ለምንድን ነው ኦሮሞ የሆንኩት? ለምንድን ነው አማራ የሆንኩት? ለምንድን ነው ትግሬ ነኝ የምትለው? ለምንድን ነው የተለያየ የብሔረሰብ እኔ እሱ ነኝ የምትለው? ስለነገሩ አይደለም በመወለድ ከዛ ዘር በቋንቋ በኩል በመሆን አይደለም። ልክ እንደዛውም ደግሞ በመንፈሳዊ ዓለም ስትገባ ልክ እንደዚሁ ደግሞ የሆንከው ነገር አለ። ለምሳሌ ከቋንቋ ቋንቋ ተሰጥቷል። የመንፈሳዊ ቋንቋ አይደንቲቲ ተለወጠ ማለት ነው። እንደገናም ደግሞ ከምትኖረው የኑሮ ዘይቤ ተለውጣል። ለምሳሌ ምትታመም ከሆነ ከዚህ በኋላ አትታመምም የሚል መንግስት ውስጥ ነው የገባው። ምደክም ከሆነ አልደግምም፣ ምክንያቱም ክርስቶስ ለእናንተ ይደክማል ተብሏል። ስለዚህ ምደክማችን ምትሸነፍ ከሆነ አሸናፊ የሆነ ማንነት አለ። አሸናፊ የሆነው ማንነት ሲባል በክርስቶስ ኢየሱስ አሸናፊነት ብላል። እንዲሁም ደግሞ መጽሐፍ ቅዱሱ እንዳስቀመጠው ምንድነው ደካማው ብርቱ ነኝ ተብሏል። ስለዚህ ብርቱ ነህ ማለት ነው። የገባህበት መንግስት የራሱ የሆነ የመተዳደሪያ ደንብ፣ ስም፣ ኃይል፣ ጉልበት እንዳለ ሁሉ ነገር አለው። እንግዲህ የመንፈሳዊ ዓለም ውስጥ ስንገባ የዚህ አይነት ነገር ካለ አይደንቲቲ የመለወጥ ነው። አይደንቲቲ የመለወጥ ስለሆነ አይደንቲቲውን እየተለማመድከው ስትመጣ የዛ አይደንቲቲ ማንነትን ያሳያል። ዛሬ ሁለት ነገር እንመለከታለን። በመጀመሪያ ስለ ኃጢአት በተመለከተ እናያለን። አይደንቲቲ ከኃጢአት ጋር ያለው ነገር ምን ይመስላል? ምክንያቱም እንደ ድሮ በኃጢአት ውስጥ የምትኖር ሰው አይደለም። አሁን ሌላ ሰው ነህ። አሁን ሌላ አካሄድ ነው የምትኖረው። ለምን ሲባል በአንተ ቦታ ላይ ኃጢአት የሆነልህ እግዚአብሔር አለ። በዚህ ማለዳ ላይ በጣም የሚገርመው ነገር ኃጢአተኛ ነኝ ብለህ ትመን። እውነቱን ልንገርህ በኃጢአት ውስጥ ብትሆንም እንኳን ኃጢአትን ሊያነጻ የታመነ አምላክ ነው ብለህ በፊቱ ስትቀርብ ንጹህ የሆንክ ሰው እንደሆን ታውቃለህ። እንዲሁም ደግሞ በእውነት ነግረሃለሁ ኃጢአትን የሚያሸንፍ አቅምና ጉልበት እንዳለ፣ ኃጢአተኛውን የሚያጸድቅ እግዚአብሔር ከአንተ ጋር እንዳለ ታምናለህ። አይደንቲቲን የመናገር ስትጀምር ያ አይደንቲቲ በአንተ ውስጥ መስራት ይጀምራል። ለምሳሌ አንተ ውስጥ ያለው ነገር መንቀሳቀስ የሚችለው በማንነትህ ነው። በማንነትህ ሂሳብ ማትሄድ ከሆነ በእውነት ነግራለሁ ያ ማንነትህ ያልሆነው ሂሳብ ይይዝህና ያስርህና ወደ እስር ቤት ይወስዳል። ይሄ ነው የጨለማው ዓለም ስራው። ነገር ግን አንተ ግን በእግዚአብሔር ዘንድ ያለ ማንነትን ስታውቅ የዛ ጊዜ ክንውን የሆነው የመንፈስ ቅዱስ አሰራርና ጉልበት በአንተ ውስጥ መገለጥ ይጀምራል። አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ እስቲ እንመልከት። ሁለተኛ ቆሮንቶስ ምዕራፍ 5 ላይ መጽሐፍ ቅዱሱ ሲያስቀምጥ ቁጥር 21ን እስቲ እንመልከተው። እንደዚህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ ኃጢአት ያላወቀውን እርሱን ስለኛ ኃጢአት ስላደረገው ኃጢአት ያደረገው እሱ ነው። ስለኔ ኃጢአት ሆኖልኛል ማለት ሲጀምር አሁን ያለህበትን የምትኮነንበትን ነጻ ትወጣለህ። ምክንያቱም በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ለሚሞተው ስጋ መንፈስን እንደሚሰጠው አምናለሁ። ለአንተም ለሁላችንም ቢሆን የሚጠቅመውም ደግሞ የመንፈስ ቅዱስ አሰራር እንጂ የእኛ አእምሮ አይደለም። ስለ ጽድቅ ያለን አስተሳሰብ አይደለም በዚህ ማለዳ ላይ እኛን የሚጠይቀን። አይደንቲቲህ ምንድን ነው የሚለው አንተን፣ አይደንቲቲህ ምንድን ነው የሚለው ማለት ማንነትህ ምንድን ነው የሚለው ነፃ ነህ የሚል ከሆነ ነፃ ነኝ በሚል ነው። ለምሳሌ መጽሐፍ ቅዱሱ
ስለኛ ኃጢአት ያላወቀውን እሱን በእኛ ምክንያት ኃጢአት አደረገው ካለ ኃጢአት ሆኖልኛል ስለዚህ ነው ኃጢአተኛ አይደለሁም ማለት ትጀምራለህ። ኃጢአተኛ አይደለሁም ስትል ሙነት ነው ለሰው ይከብዳል ለአካባቢ ይከብዳል ለተማሪ ይከብዳል እንዲሁም ደግሞ ለአስተማሪዎች ይከብዳል ለሁሉም ይከብዳል። ነገር ግን ኃጢአት አድርጎልኛል ስለኔ ኃጢአትን እሱ ወስዶልኛል ማለት ሲጀምር በነጻነት ትኖር ዘንድ ክርስቶስ አርነት እንዳወጣ ልምምድ ጀመርክ ማለት ነው። ልምምዱን ከጀመርክ ደግሞ በልምምዱስ መኖር ትጀምራል። እውነት ልንገር አንተን የሚያሸንፍ አንዳች ነገር የለም ኃጢአት አያዛችሁ ኃጢአት አይንገስባችሁ ሲል የመንገስ አቅም ስላለው ነው ሎሎች ላይ አንተ ላይ ግን መንገስ አይችልም ኃጢአት ሊነግስብህ አይችልም። በአንተ ውስጥ ያለው የመንፈስ ህግ የመግዛት መንፈስ ህግ ነው ኃጢአትን የሚያሸንፍ። አምናለሁ እግዚአብሔር በእውነት እነግርሃለሁ በእኔ ላይ ያስቀመጠው ማንነቴ ይሰራል ማለት ስትጀምር ልክ እንደዚሁም መስራት ይጀምራል። እስቲ እውነተኛው ነገር እንመልከት። በአዲስ ቋንቋ መናገር አንተ አሁን የምትችል ሰው ነበርክ? አትችለውም። ነገር ግን በእምነት እችላለሁ ብለህ መናገር ከጀመርክ በኋላ የመጀመሪያው አንድ ሁለት ቀን የሚጠፋብኝ ይመስልሃል። ካንተ መንፈስ ቅዱስ የሚወሰድና መልሳ መናገር የምታቆም ይመስልህ ነበር። ነገር ግን አንድ ትልቅ ነገር ትጀምራለህ። የደጋገምከው ስትል anywhere any ቦታ ላይ any ስፍራ ላይ መናገር እንደምትችል ታውቃለህ። አንደበትን እስከከፈትከው ድረስ በአዲስ ቋንቋ መናገር ትችላለህ። ይሄ ምንድነው ሲባል የኔ አይደንቲቲ መለያ ነው እግዚአብሔር ምልክት አድርጎ የሰጠኝ ነው እኔ ናገረው የተገባ ነው ብለ ሰላም መንክ መናገር ጀመር። ስለዚህ የትም ቦታ ብትሆን መናገርህን ምን ተቀጥሏል። ልክ እንደዚሁም ደግሞ ኃጢአተኛ አይደለሁም ማለት ሲጀምር ኃጢአተኛ እንዳልሆንክ ስትለማመደው የሚደንቀው ነገር በአንተ ውስጥ መስራት የጀመረው መንፈስ ከኃጢአት ያራቀ ይወስዳል። ያ ማለት ምንድነው ኃጢአትን እየገፋ የሚያስከድ መንፈስ አንተ ውስጥ መለማመድ ትጀምራለህ። አንተ ውስጥ መለማመድ ሲጀምር ማምለጥ ጀመርክ ማለት ነው። ማምለጥ ከጀመርክ ደግሞ በእውነት ነግራለሁ የሚይዝ አንዳች አይኖርም። መጽሐፍ ቅዱስ እኮ ነው የሚያወራው የመጽሐፍ ቅዱስን አስተሳሰብ እኮ ነው የምንማረው። አይደንቲቲያችን በሱ ውስጥ ያለ ነው። አይደንቲቲያችን በሱ ውስጥ ያለ ለምሳሌ መጽሐፍ ቅዱስ ስትመለከተው እዛ ሁለተኛ ቆሮንቶስ ምዕራፍ 8 9 ላይ ነው መጽሐፍ ቅዱስ ሲያስቀምጠው ምን አለ? ምዕራፍ 8 ቁጥር 9 ላይ የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋል። ሀብታም ሲሆን እናንተ በርሱ ድህነት ባለጠጎች ተሆኑ ዘንድ ስለ እናንተ ደሃ ሆነ። Did you see? አሁን ስትመለከተው ድህነት የተባለ ነገር ሀብታም ሆኖ ሳለ እናንተ በሱ ስለኛ ደሃ ሆኖ ስላለ እሱ እኛን ሀብታም አደረገ ነው የሚለው። ስትመለከተው በኪስ ውስጥ ምንም ላይኖርህ ይችላል ወይም ደግሞ ባለህ ነገር ላይ ስትመለከት ሀብታም የሚያስብል ነገር የለም። ነገር ግን መጽሐፍ ቅዱስ ሊዋሽ አይችልም። እሱ ደሃ ሆነ ስላንተ ድህነት ስለዚህ ሁለተኛ ደሃ መሆን አትችልም ነው። እንግዲያውስ እንዴት ነው ሁለተኛ ደሃ መሆን ማልችለው? ፕራክቲስ ነው። ምን አይነት ፕራክቲስ? የምትነካው የተባረከ ይሆናል፣ የምትዳሰሰው የተባረከ ይሆናል፣ የምትናገረው በረከት ያመጣል፣ ልዩ የሆነ ፌቨር ላይ ይመጣል፣ ሞገስ ይመጣል። ስለዚህ ስራው ይሰራልሃል ማለት ነው። እግዚአብሔር በወዝ በላብ ደክመ የምታገኘውን በአስር እጥፍ አድርጎ ሊመልስልህ ማለት የበለጠ ልዩ ፌቨር ሊደረግልህ አይደንቲቲህ ያግዝሃል ማለት ነው። እንደዚሁም ኃጢአትንም ለማሸነፍ እንዲሁ ያግዛል። ኃጢአተኛ አይደለሁም በክርስቶስ የተሰራው ሥራ እኔ ነፃ አውጥቶኛል ማለት ሲጀምር ነፃ ያወጣው መንፈስ ኃይልን ማድረግ ይችላል። ኃይል ማድረግ ይችላል። We have to understand የመንፈሱ ዓለምን አንደርስታንድ እናረጋው ዘንድ የእግዚአብሔር ሐሳብ ነው። ሐሳቡን ከያዝ ነው የሐሳቡ ጉልበት ነው በሕይወታችን ውስጥ የሚሰራው። ምክንያቱም እኔ ለምሳሌ ኦሮሞ ነኝ ብል ኦሮሞ የሆንኩበት ምክንያቱ ምንድነው ሲባል እናትና አባቴ ኦሮሞ ነው ብለው ስለነገሩኝ ነው። ቋንቋም ይሄ ነው ብለው ስለነገሩኝ ነው። ወይም ደግሞ አማራ ነኝ ወይም ትግሬ ነኝ ወይም ደግሞ የፈለገው የቋንቋ አይነት ወይም ደግሞ የጎሳ አይነት ቢነግሩኝ ያደኩበት የሆነው ነገር የነገሩኝ ነው።
እንጂ በኔ ሰውነት ውስጥ ኦሮሞነት የለም፣ በኔ ሰውነት ውስጥ አማራነት የለም፣ በኔ ሰውነት ውስጥ ትግሬነት የለም፣ በኔ ሰውነት ውስጥ ወይ የደቡብ ህዝብ አይደለም፣ በኔ ሰውነት ውስጥ ሰው የተባለ ሰው ነው ያለው። ነገር ግን የነገሩኝን እኔ ነኝ ብዬ መናገር ሲጀምር ከዛ አክሴፕት አድርጌ የሚሄድበት ቦታ ሁሉ ተቀባይነት አግኝቼ በዛ ባለውበት ጎሳ ውስጥ ቋንቋውን በመናገሬ ልክ እንደዚሁም የመንፈሳዊ ዓለምም የተቀበልኩት ማንነት ነው የሚሰራው። ልጅ ተብለን ልንጠራ አላፈረብንም። ካላፈረብህ ይሰራባል። አይደንቲቲ ነው ወሳኙ። ማለት እኔ ማነኝ የሚለው ነው ወሳኙ። በእግዚአብሔር ሪልም ውስጥ በእግዚአብሔር ሀሳብ ውስጥ እኔ ማነኝ? እኔ የምሰራው ስራ ምንድን ነው? የእኔ ስድል ፋንታ ምንድን ነው? በእግዚአብሔር ዘንድ ያለው ጉልበትስ ምንድን ነው? እኔና እግዚአብሔር በምን ሁኔታ ነው የተገናኘ ነው? እግዚአብሔር አይወሽ። ባለጠጋ ነህ ካለ ባለጠጋ ነህ። ሀው አይ ዶንት ኖ ብቻ ባለጠጋ ነህ። ነገር ግን መናገር ስትጀምር የባለጠግነት መንገዱ ወደ አንተ ይመጣል። የእጅ ስራ ላይ እግዚአብሔር ያመጣዋል። ይሄ ማለት ምንድን ነው? ያመንክበት የህብረቱ ወይም የገባህበት የመንፈሳዊ ዓለም የእምነት ዓለም ነው እንጂ በስጋ ወይም ደግሞ በእጅ ላይ ተዳሶ የሚታይ አይደለም፣ ወይም አይተኸው የምታመጣው አይደለም። በመንፈሳዊ ህልውና ውስጥ የምታየው መለኮታዊ ውስጥ የምታየው ነው። የመለኮታዊ መንገድ ነው። ምክንያቱም ሰማይን አይተኸው ታውቃለህ ማለት መንግስተ ሰማይን አላየሁም። ራሱ እግዚአብሔርን አይተህ ታውቃለህ? አታየውም። ነገር ግን በምንድን ያልከው? የስ እግዚአብሔር አለ ብለህ ጀመርክ። የስ እግዚአብሔር ከኔ ጋር ነው ብለህ ጀመርክ። የስ እግዚአብሔር ከኔ ጋር ይወጣል ብለህ ጀመርክ። እንግዲያውስ ይሄ ከሆነ የመንፈሳዊ ዓለም ይግባክ። ኃጢአትን አስጥቶኛል። እኔ ዘንድ ኃጢአት ሊኖር አይችልም። እሱ ስለ እኔ ኃጢአት ሆኗል። በደላችንንና መርገማችንን በእሱ ላይ አኖረ ካለ የኔ በደል መርገሙ በእሱ ላይ ሆኗል። የኔ መርገምና የኔ በደል በእሱ ላይ ከሆነ እኔ ጋር የለም ማለት ነው። እንግዲህ ስንጠቀጥለው የምንለው ነገር ቢኖር ዛሬ ማለዳ ላይ አንድ ነገር ተነሳ። የሚሰማህን ስሜትን ሳይሆን የእግዚአብሔር ቃል ምን ይላል ብለህ እስቲ ታስብ። ቀኑ ሙሉ ይህንን አስብ። ሁለተኛ ቆሮንቶስ ምዕራፍ 5:21 ላይ ያለውን ስለ እኛ በደል እሱ ኃጢአት ሆነ። ሆኖልኛል ብለህ ጀምር ዛሬ ቀን። ስለዚህም በደለኛ ስላልሆንኩ እግዚአብሔር ምንን አስወርሶኛል? ጽድቅን አስወርሶኛል። በደለኛ ስላልሆንኩ ዛሬ የምሰራው ስራ ይከናወናል። ምክንያቱም መላእክቶች በጻድቃን ዙሪያ ናቸው፣ እግሮቻቸው እንዳይደናቀፉ ይያዛቸዋል ተብሎ የተጻፈው ለእኔ ነው ብል በቀኝ ሺ በግራ 10 ሺ እንዲወድቁ ያደርጋል። ጠላቶቼን አሸንፋለሁ። በእኔ ላይ የተሰራው መሳሪያ አይከናወንም፣ ምክንያቱም ከእኔ ጋር ያለው ከነዛ ካለው ይበልጣል። በሚሄድበት ቦታ ስኬትና ኃይል ለእኔ ታዞልኛል ብለህ ዛሬ ቀን አውራ። ምክንያቱም ኃጢአተኛን እግዚአብሔር ወዶታል። ምክንያቱም ኃጢአተኛውን እግዚአብሔር ዛሬ ጻድቅ አድርጎታል። ጻድቅ ከመልካም ነገር አይጎልም። ስለዚህ እኔም ዛሬ ቀኑን ሙሉ ምንም ከመልካም ነገር ሳልጎድል እኖራለሁ። ምክንያቱም ፍጹም ጻድቅ ነኝ፣ ጽድቄም እግዚአብሔር ነው። ስለ እኔ በደል የሆነው እሱ ነው አምናለሁ። እንዲህ ማለት ስጀምር ዛሬ ቀን የተትረፈረፈ ህይወት ይጠብቃል። መልካም ዜናም ትሰማለህ። እግዚአብሔር ይህን ያደርጋል። በእውነት ከዛሬ ልምምድህ በብዙ በረከት ታገኛለህ። አምናለሁ ዛሬ ቀን መልካሙ እንደሆነ። እግዚአብሔር ይባርካችሁ።